ህገወጡ የአብይ አህመድ አህዳዊና አምባገነናዊ ቡድን ኢትዮጵያን ወደ ከፍተኛ ቀውስ እንደከተታት ዘ ዋሽንግተን ፖስት ዘገበ። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለሰላም ኖቤል ሽልማት ብቁ እንዳልነበሩም ተገልጿል። አንገሶም አብርሃም The recent actions by the Ethiopian PM as a slow return to some form of dictatorship. የቀድሞ ጠቅላይ ሚኒስትር አብይን አቅፈውና ደግፈው ወደ ስልጣን እንዳመጣቸው የሚነገርላቸው የምዕራባውያን ሀገራትና ሚዲያዎቻቸው አሁን ላይ በሐፍረት የተዋጡ ይመስላሉ። ዘ ዋሽንግተን ፖስት ሰውየው የኖቤል ሽልማት በተሸለሙ ከአንድ አመት በኋላ የሀገሪቱ ቀውስ ስለመባዛቱ ዘግቧል። በሀገሪቱ ሰላምና መረጋጋት ያመጣሉ ተብለው ትልቅ ተስፋ ተጥሎባቸው የነበረው በሩት የቀድሞ የሀገሪቱ መሪ አብይ አህመድ አሁን ላይ ብዙዎች ለሰላም ኖቤል ሽልማቱ ብቁ እንዳልነበሩ እየገለጹ መሆናቸው ዘ ዋሽንግተን ፖስት በዘገባው ላይ አስፍሮታል። ሰውየው ሰላም ማምጣት አልቻሉም፣ ምርጫ ለማድረግ የገቡት ቃል ማፍረሰውታል፣ በርካታ የፖለቲካ ፓርቲ አመራሮችም አስሯል፣ ሀገሪቷን ወደ ከፍተኛ ቀውስ ከተዋታልም ይላል ማክስ ቤራክ የከተበው ሀተታ። የኦስሎ ፒስ ኤንድ ሪሰርች ኢንስቲትዩት ዳይሬክተር የሆኑት ሄንሪክ ኡርዳል የኖቤል ኮሚቴው ከፍጻሜ ይልቅ ለሂደት ሽልማት በመስጠቱ ዋጋ አስከፍሎታል ብለዋል። የቀድሞው ጠቅላይ ሚኒስትር አብይ ግን አሁንም አይኔን ግንባር ያድርገው በሀገሪቱ ለውጥ አመጣለሁ ብለው ባለፈው ወር ለዘ ኢኮኖሚክስ መናገራቸው የሚታወስ ሲሆን ለውድቀታቸውም የባለፈውን የፖለቲካ ስርዓት ነው ሲሉ አላከዋል። ዘገባው ሰውየው በሀገሪቱ በተለይም ከኦሮሞ ህዝብ ከፍተኛ ተቃውሞ እየደረሰባቸው ስለመሆኑ ያመለከተ ሲሆን በተለይም ከአርቲስት አጫሉ ሁንዴሳ መገደል በኋላ በአስር ሺዎች የሚቆጠሩ ዜጎች ዘብጥያ መወረወራቸውና ታዋቂ የፖለቲካ አመራሮች በሽብርተኝነት መክሰሳቸው ዘ ዋሽንግተን ፖስት ዘግቦታል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለዘ ዋሽንግተን ፖስት ሲናገሩ የአመራሮቹ እስራት የፈጠራ ወንጀሎችን በመፈብረክ ከምርጫዎች ለማስወጣት የተደረገ ሴራ ስለመሆኑ ተናግረዋል። ዘገባው የአብይ ቡድን ህጋዊ ምርጫ ባደረገው የትግራይ ክልል እየወሰደው ያለው እርምጃም ሀገሪቱን ወደ ከፍተኛ ቀውስ እየመራት ስለመሆኑ ያትታል። የስልጣን እድሜው የተጠናቀቀውና የቀድሞ የፌዴሬሽን ምክር ቤት አሳልፎታል የተባለው የበጀት ክልከላ ከትግራይ ክልል መንግስት በኩል ግልጽ የጦርነት አዋጅ ስለመሆኑ እየተገለጸም ይገኛል ይላል በዘገባው። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የሀገሪቱ የፍትህ ስርዓት ላይ ያላቸውን ምሬታ አሰምተዋል። ፖሊስ በባለስልጣናት ትዕዛዝ በፍርድ ቤት ነጻ የተባሉ ግለሰቦች አለቅም ይላል። ግድያዎችና እስራቶች በሀገሪቱ ስለመበራከታቸውም ተናግረዋል። አሁን ላይ የምዕራባውያን ሚዲያዎች በኢትዮጵያ ያለውን ቀውስ የተገለጠላቸው ይመስላል። የኢትዮጵያን ሁኔታም በአትኩረት እየተመለከቱት ይገኛሉ። ዘ ዋሽንግተን ፖስት የዘገባው ምንጭ ነው። 200 people killed and more than 7000 people arrested.